አባቶቻችን በኃላፊነት በአገልግሎት ከአንዱ ደብር ወደ ሌላው እየተዛወሩ መስራታቸው የተለመደ ነው። ከቅዱስ ሲኖዶስ አባላት ከብፁዓን አበው ሊቃነ ጳጳሳት ጀምሮ የአድባራቱና ገዳማቱ አስተዳዳሪዎች ተዛውረው ሲያገለግሉ ያገለገሏቸው ካህናትና ምዕመናን ለበጎ አገልግሎታቸው ምስጋና ከሚያቀርቡበት ሁነት ይልቅ በተቃራኒው የሚሰሙ ድምፆች ይበዛሉ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መገናኛ ብዙሃን ስርጭት አገልግሎት ድርጅት የታደመበት አንድ የምስጋና መርሃ ግብርን ልናስቃኛችሁ ወደድን። ምክንያታችንም ይህን መሰል አገልጋዮችን የማክበርና የማበረታታት ባህል እንዲዳብር በማሰብ ነው። እዚህ መጠን ልናመሰግንበት የቻልንበት ምክንያት አለን። ምክንያቱ ምንድን ነው? ከዚያ በነበሩበት ሰዓት ያለ መድሎ ያለ ማግለል በአንድነት ካህናቱን በሚገባ የሚገባውን ነገር ስላደረጉልን ያለ መመስከር ነው የመጣ ነው። ዛሬ በሚገባ የሚገባውን ነገር ትንሽ ትልቅ ሳይሉ ከሊቅ እስከ ደቂ ሁሉንም በአንድ መልክ አይተው ዘመኑን ዋጅተው የዘመኑን ችግር ተረድተው ለሁላችን የሚገባውን ስላደረጉልን ይህንን ነገር እሳቸው ሲሄዱ እኛ ደግሞ ሂደን ለዚያው አጥቢያ ደግሞ ማስተዋወቅ አለብን ማስተላለፍ አለብን ብለን ነው ዛሬ መጥተን ይህንን የምስጋና ሽልማት ልንሸልም የመጣ ነው። እንግዲህ ያው እንደሚታወቀው አባታችን መላከ ብስራት መላከ አበው እኛ ጋር ከአንድ ዓመት ከስምንት ወር በላይ ቆይተዋል። እሳቸው ለመሸኘት ነው በዋናነት እዚህም የተገኘ ነው። ያው እንግዲህ ለመሸኘት ሰበካ ጉባኤውም አስተዳደር ሰራተኞች አጠቃላይ ማህበረ ካህናቱ አንድ በመሆን ያው ማስታወሻ ነገር እኛን ሊያስታውሱን የሚችል ነገር ማስታወሻ ይዘን የመጣ ነው። እዚህም የመጡበት ያው ትልቅ ካቴድራል ቤተክርስቲያን ነው። ትልቅ ልማት እየተሰራ ያለ ነው። ህንጻ ቤተክርስቲያን እየተሰራ ነው። እዚህም ያለውን ነገር እንዲያላምዳቸው ያው መልካም ምኞታችን ለመግለጽ ነው በዋናነት የመጣ ነው። ይሄ ነው ዋናው የመጣንበት ምክንያት። በአዲስ አበባ ከተማ ከሚገኙ ጥንታውያን አብያተ ክርስቲያናት መካከል የብርሃናት ዓለም ጴጥሮስ ወጳውሎስ ደብር አንዱ ነው። ይህ ደብር ከመቶ ዓመታት በላይ ካስቆጠሩ የአዲስ አበባ ገዳማትና አድባራት ተርታ የሚቆጠር ነው። በዚህ ደብር ያስተዳደሩት ለአገልግሎትም ወደ ሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ለተዛወሩት ለመላከ ብስራት መላከ አበባው በማኅበረ ካህናት የተሰናዳውን መርሃ ግብር ለመቃኘት ከመካከላቸው ተገኝተናል። የምስጋና መርሃ ግብሩ ምክንያት አዘጋጆቹን ጠየቅን። አይደለም የቤተ ክርስቲያን አስተዳዳሪ እንግዲህ ጠባቂ ነው። በጎች የተሰጡት ነው በጴጥሮስ ምክንያት። እንግዲህ እኛም ጴጥሮስ ነው ቤተ ክርስቲያናችን መሰረት የሆነ ሌላው መሰረት የሚሆን አራያ የሚሆን ነው እና አይደለም አስተዳዳሪ ምእመናን እንኳን ይሄ ስለተደረገልኝ ብለው ሲያስገቡ ስለታቸውን ሲያስገቡ ሌላውም ይሄን ነገር እንዲያነሳሳውና እሱም ለእንደዚህ አይነት በጎ ነገር እንዲነሳሳ ነው። እሱም አድርጎ እሱም ለተደረገለትን እንዲያደርግና አራያነቱ እየሰፋ እንዲሄድና ቤተ ክርስቲያኗ ለሁሉም ሃይማኖቶች አራያ እንድትሆን ያደርጋል። እና ደግሞ በእረኛው ሲታይ ደግሞ በጎቹ እረኛው አደረገ ማለት በጎቹ እረኛውን መልካም ከሆነ ይከተሉታል አይደለ? እሱን ተከትለው ነው የሚሄዱት። እንዲህ አይደለም እየነዳቸው ሳይሆን ተከትለውት ነው የሚሄዱት። እና እሳቸው ያደረጉት ነገር ለበጎቹ አይደለም ለሌሎቹ አስተዳደር ለበጎቹ ራሱ አራያ የሚሆን ነገር ነው። እንደምታውቁትኝ ብዙዎች ሰዎች
ያው በመነቀፍ ነው ካንድ ወደ አንድ የሚሸጋገሩት። ይሄን ነገር ያሻሽላል ብለን እንገምታለን። እሳቸው ከዚህ ያደረጉት ነገር እዚህ መጥቶ ሲመሰከርላቸው ሌላውም ለካሲህን ባረግ እንዲህ ይደረግልኛል የሚል ተስፋ ይሰንቃል። ሌላው ማስተዳደር እና እጅጉን መልካም ትምርት አለው ብዬ ነው እኔ በራሴ አመለካከት መገልጸው። እጅጉን ትምርት አለው፣ ይጠቅማል። ለሌሎቹም ከተለያዩ ሰቶች የሚቆጠቡበት ለካስ እንዲህ ብናደርግ መሸለም እንችላለን፣ በሰው ዘንዳ መወደድ ይኖርብናል ብለው የሚማሩበት ነው ብዬ ነው ማስበው እኔ። በአስተዳደር ስራ በቤተ ክርስቲያን ለሚያገለግሉ ማኅበረ ካህናት ሕይወት ማሰብ ከኑሮ ውድነትና ከገንዘብ የመግዛት አቅም አንጻር በየደብሩ የሚያገለግሉ ልዩ ልዩ አገልጋዮችን ሕይወት ለመቀየር የአድባራትና ገዳማቱ አስተዳዳሪዎችና የሰበካ ጉባኤያት ጉዳያቸው ሊያደርጉት እንደሚገባ የብርሃናት ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ምሳሌ እንደሆነ አስተያየት ሰጪዎች ይናገራሉ። የሰላም መደፍረስ፣ ማኅበረ ካህናት የመካፈል ሁኔታ ነበር። ያ ትንሽ ለሳቸው ትልቅ እንደ ፈተና የሆነባቸው ሁኔታ ነበር። ያንን ያው በተቻለ መጠን በትዕግስት ያን ሰላም ለማድረግ በጣም ብዙ ደክመዋል። በጣም በትዕግስት ማለት ነው። ያው ብዙም እንደው ከትዕግስትም በላይ ሊሆን ይችላል። ያንን አልፈው ትንሹን ዝቅ በማለት ትልቁ እኩል በማድረግ ነው ረጅም ትልቅ ስራ የሰሩት። ይሄ በዋናነት የሚጠቀስ እንትን ነው። ወደዛ ደብር ዛሬ 2 ዓመት ስላክ ለ4ና ለ5 ወራት ጥሩ አልነበረም ቤተ ክርስቲያኑ እና ቤተ ክርስቲያኑ ከ115 ዓመት ዕድሜ ያለው ትልቅ አንጋፋ ቤተ ክርስቲያን ነው። ብርሃናት ዓለም ጴጥሮስ ወጳውሎስ እና ቅዱስ ገብርኤል ማንም ሕዝብ የሚያውቀው ትልቅ ቤተ ክርስቲያን ነው። ነገር ግን ሲሄድ በጣም ችግሮች፣ የተለያዩ ችግሮች አሁን በዚህ መድረክ መግለጽ የማልፈልገው ትልቅ የመናወጥ ያለመግባባት፣ ሰላም የማጣት ነበረ ቦታው ላይ። ሁሉንም በእኩልነት ምናልባት ለ6ቱ የጉባኤ መምህራን ብቻ የተለየ ስናደርግ፣ ከዛ ውጭ ግን ሰው የሆነውን በሙሉ ነፍስ አድን የሚባል ስራ ሰርተን በዛ ምክንያት ትንሽ የነበረው አለመግባባቶች ወይም ደግሞ ብዥታዎች እንደገና ደግሞ የተጣሉትን ወደ ማስታረቅ ደሞዙም ያ ጭማሪውንም ሲያዩ ልባቸው እየተፈታ እየራራ መጣ። ወደ መታረቅ መጡልኝ። ወደ ሰላሙ አቅጣጫ ሲመጡ በእውነት አንድ ትልቅ የሰበካ ጉባኤ ሊቀመንበር በኩረ ሰላም ካሳዬ የሚባሉ እሳቸው የዛ ቤተ ክርስቲያን ረጅም ዓመት ያገለግሉ በእውቀታቸውም በገንዘባቸውም በጣም ካህናቱም ተስፋ የሚያደርጋቸው ትልቅ ምክትል ሊቀመንበር ስለነበሩ እሳቸው ጋር በመመካከር የሰበካ ጉባኤን አባላት ይዤ አባታችን መላከ አበባው መላከ ሰላም የድሀ አባት የልማት አርበኛ እውነት ከታች የነበሩትን ድሆችን አንስቶ ዘር የሌለበት የበታች የበላይ አንተ አዋቂ አንተ ደግሞ የተማርክ እንደ ጥበበኛ ሳይሉ አባታችን ማለት ነው መላከ አበባው የእሳቸውን ፍቅር እንዶ ከላይ ከታች እንዶ ለመግለጽ ነው ይመጣን። ስለዚህ በብርሃናት ዓለም ጴጥሮስ ደግሞ ብዙ ልማት ያለሙት እንዶ አንድነትም የለንም ነበረ በነበሩት አባት እንዶ ሆና ሰላም ህጦት አተን ነበረ። ያንንም ደግሞ ከላይ ከታች አድርጎ አንድነታችን ስላመጡ ሰላም ስላደረጉን ይህንን ፍቅር ለመግለጽ ነው ወደዚህ ቦታ ይመጣን። አመን ስጋብ ብዙዎች አባቶች ወደ ቤታቸው ሲሄዱ ልጆቻቸው ዳቦ እያሉ የሚጠይቁ ትምህርት ቤት መማር ፈልገው የማይማሩ ለምን? በኑሮው ምክንያት። ምክንያቱ ኑሮው እንደምናየው በጣም በየጊዜው ጨመረ እንጂ ቀነሰ የሚባልበት አጋጣሚ የለም። ስለዚህ ይህንን ታሳቢ አድርገን እኔ ብቻ ሳልሆን የአስተዳደር ሰራተኞቹም በተለይ የሰበካ ጉባኤ ምክትል ሊቀመንበር በኩረ ሰላም ካሳዬ የሚባሉ ትልቅ የሰበካ ጉባኤ ምክትል ሊቀመንበር ስለነበሩ እሳቸው ጋር በመካከር ችግራቸውን በማስረዳት አባቶችንም ስለሚወዱ ስለሚያቀብ ጭምር በዚህ የተነሳ ነው ከዚህ ከስላሴ ህንፃ ላይ ገነባን ብለን የምንገምተው። እንደገና ቁሳቁስ ስራዎችን ቢሆን በተቻለ መጠን ግንብ ለመገንባት የፈቃድ ያስወጥተን አባይነ ኩሉ የሚባሉ ቅድም የነበሩት አባት እሳቸው ትልቁ የቤተ ክርስቲያኑ የልማት አውታር ናቸው። እኒህ አባት
ከሳቸው ጋራ ወደ 36 ሚሊዮን አካባቢ የሚፈጅ ንጻ ገንባታ ፈቃዱን አስወጥቼ እንደገና ሁሉ ነገር ጨራርሼ ነው የመጣሁት። እንደገና ደግሞ ጸበል ቤትም በሌሎች አባቶች የተጀመረ ቢሆንም እሱም ወደ 9 ማጥመቂያ ያለበት እሱም ሰርተናል። ሌሎቹንም ቢሆን እንግዲህ በምንችል በተሰጠኝና በነበረችን ጊዜ በተለይ ረጅሙን ጊዜ የወሰደብኝ ማህበረ ካህናቱን እርስ በርስ ማስታረቅ፣ ማህበረ ምእመናኑ በተለያዩ ምእመናኖቹም በየራሳቸው መንገድ ተከፋፍለው ስለነበሩ እሱንም ወደ ማስታረቅ፣ እነዚህን ስራዎች ነው በረጅም ጊዜ የፈጀብኝና ያም ያልኩትም አልቀረም። እንግዲህ ሁሉ አንድ ሆኗል ወይ አላውቅም። እኔ በተቻለ መጠን የምችለውን አድርጌያለሁ። ሰው ነኝ። የሚችለውንና የተፈቀደልኝን ለማድረግ ጥረት አድርጌያለሁ። በእኛ ቤተ ክርስቲያን የዚህ የማህበረ ካህናቱ ደሞዝ በጣም አነስተኛ ነበር። ትልቅ ቤተ ክርስቲያን ነው፣ አንጋፋ ቤተ ክርስቲያን ነው። ቤተ ክርስቲያኑ ወደ 112ኛ ዓመቱን ያከበረ ነው። በ1902 ዓ.ም የተመሰረተው ግን ከሌሎች አብያተ ክርስቲያናት ከመሰል ቤተ ክርስቲያኖች በጣም ያነሰ ነው። እሱም ብቻ ሳይሆን ከኋላ የተመሰረቱ እንኳን አልፎ ሄዷል እና ዋናው መልማት ያለበት ህንፃ የሰው ህንፃ ነው በሚል ያው እንደሚታወቀው ኢኮኖሚውም ሁሉ ነገር ተወደደ በመሆኑ የመጀመሪያ እንደመጡ ለማህበረ ካህናቱ የወራዊ ደሞዝ ማስተካከያን ያደረጉት አባታችን ካና አስተ በቤተ ክርስቲያን አገልግሎት ከማህሌት ወደ ቢሮ ስራ የሚደረገው ፍልሰት ዋነኛ ምክንያት በቢሮ ስራ የተሻለ ደሞዝና ጥቅማ ጥቅም ይገኛል ከሚል መሆኑ በየመድረኩ ሲነገር ቆይቷል። ይህን የሊቃውንት ፍልሰት ለመታደግ ሊቃውንቱ ባሉበት ስፍራ መብታቸውና ጥቅማቸው እንዲጠበቅ ማድረግ ያስፈልጋል። እንደ ሙያ የዝማሬ ሟሴት መምህር ነኝ፣ የቅዳሴ መምህር ነኝ፣ የአቋቋም መምህር ነኝ። ነገር ግን ምንም ቦታ የለኝም ነበር። እንደ አገልጋይ እንደ መዘምር ነበር የምቆጠረው። ያንን ቦታ ራሳቸው ጠይቀው ያለኝ እውቀት ተሰምቷቸው፣ ድካሜ ተሰምቷቸው ራሳቸው ጠይቀው፣ እኔ አልጠየቅኩም፣ ማንም ቢሮቸውም ገብቼ አላቅም። ግን እንዲህ ብታደርግስ፣ እኛ ድጋፍ እንጽፍልሃለን፣ ማስፈጸም ብትችል ብለው ጽፈው ያቋቋም መምህር እንደሆነ ያደረጉኝ እሳቸው ናቸው። አባቶች ካሉ እየራባቸው እየጠማቸው እየተቸገሩ ለልጆቻቸው የሚያበሉት የሚያጠጡት ካጡ ቤተ ክርስቲያን ምን ብለው ያገለግላሉ? ከበሉ ከጠጡ ሙያቸውን መግለጽ ይችላሉ። ኑሯቸው አይፈትናቸውም። ምክንያቱም ታማኝ ይሆናሉ። ለተደከሙበት፣ ለለፉበት፣ ለተማሩበት ታማኝ ይሆናሉ። ከአባቶች የተቀበሉትን አደራቸውን ይወጣሉ። አባታችን እዛ ደብር ላይ በሚኖርበት እኔ እንጃ እንደው እንደ ህንፃ ሲታይ ህንፃ አልገነቡም ሊሆን ይችላል፣ በሰው አይን ሲታይ ማለት ነው። ግን ያ የሚያየው የሰው አይን ሙሉ ሆኗል፣ አይኑ ማለት ነው። ሰውየው ራሱ ህንፃ ሆኖ የተገነባበትን ነው። ይናሰንፈቶ በየአድባራቱ የሚገኙ በአስተዳደር ኃላፊነት የተሾሙ አባቶች በተለየ ሁኔታ ድጋፍ የሚፈልጉ አገልጋዮችን ቀርበው ችግራቸውን ሊፈቱላቸው፣ ሊደግፏቸው፣ በቤተሰባዊ ፍቅርም ሊጎበኟቸው ይገባል። አሁን እኔ አባታችን ከተቀበሉኝ ሰዓት ጀምሮ ነፍሴ ታድሳ በስጋም እንጀራ እየበላሁ በመንፈስም ሰላም አግኝቼ እየኖርኩኝ ነውና በዚህ መልክ አሁን አንደበቴም ብዙ አልተፈታታም። እኔ እሳቸው አንደበት የለኝም እና ፍጹም አባታችን እኔ እዛ ቦታ ላይ በመነሳታቸው መላ ካህናቱ ህዝቡ አዝኗል። የቤተ ክርስቲያኗ ደጉማ ስለሆነ የቤተ ክርስቲያኗ ህግ መመሪያ ስለሆነ እንጂ እንዲነሱበት ካህናቱ አይፈልግም። ያው እኛ በነበርንበት እንግዲህ ያው ቅድምም ገለጻ አድርጌያለሁ። ነፍስ እኩል የሚል ስም ሰጠናቸዋል። ነፍስ እኩል ለምን ይህን አልክ ብትሉኝ እንግዲህ ሆድ ቅድም እንደገለጽኩትኝ ያው የብሉይ መምህር ነህ፣ የሐዲስ መምህር ነህ፣ የሊቃውንት መምህር ነህ፣ የአቋቋም፣ የቅኔ፣ የድጓ፣ የዝማሬ ሞሴት መምህር ነህ አይልም፣ አምጣ ነው የሚል ሆድ። የሌላው ሆድም እንዲሆኑ የትንሹ የእነዚህ መምህር ነህና ይህን ያህል ምግብ አምጣ አይልም። እንደገና ደግሞ የትንሹን ደግሞ እንደምትከተልን የጽዳቱም ተላላኪውም ከታች ልዩ ልዩ ሰራተኞች በትንሹ የሚጠደ ያም ደግሞ የነዚያም ደግሞ ሆዱ እኩል ነው አምጣ ነው የሚል ይህንን በመገንዘብ
ነፍስ እኩል የሚያሰኛቸው ከታን እስከለ ሁሉ እኩል እኩል አርገው ነው እናሳነ ፈቱ። በቤተ ክርስቲያን የሊቃውንት አገልግሎት መንፈሳዊ እሴቱንና ክብሩን ጠብቆ የቤተ ክርስቲያን መልክ ሆኖ እንዲቀጥል ለስብከተ ወንጌልና ለማኅሌት አገልግሎት እንዲሁም ለአብነት መምህራን ትኩረት መስጠት ይገባል። መምህራኖቹ እነሱ ያልበሉት፣ እነሱ ያልጠጡት፣ እነሱ ያልለበሱት ምክንያት አገልግሎቱ በእነሱ ነው የሚያምረው፣ ቤተ ክርስቲያኑ በእነሱ ነው የሚደምቀው። እነሱ ከሌሉ፣ መምህራን ከሌሉ እሱ ብቻ አይደለም። ምክንያቱም ከሰው ላይ የሚሰራው ስራዬ ብቻ አይደለም። ቤተ ክርስቲያን መጀመሪያ ተተኪ ማፍራት አለባት። ለምሳሌ ሌላ ቦታ ላይ እንዳደረግነው እዛም ቦታ ላይ የጉባኤ መምህራን ለማዘጋጀት ትልቁ ጥረት ነበረኝና እግዚአብሔር እንግዲህ እስከፈቀደ ሊቆይቻለሁ። ነገ በሌሎቹ አሁንም ባለሁበት ቤተ ክርስቲያን ከሌለ ይህ አይነት ይቀጥላል። ምክንያት መጀመሪያ ሰዎች ላይ ነው መሰራት ያለበት። 9 ጉባኤያት አሉነ። በወር ውስጥ 9 ጉባኤ አለ፣ ታላላቅ ጉባኤ። እኒያን ጉባኤ እሳቸው ናቸው ያስፋፉት። እውነት ለመነጋገር በእሳቸው ጊዜ የተስፋፋ አሁንም ደግሞ ሌላ ጨምርልሃለሁኝ። ይሄ ስናጠናው ወደ 30 40 ሺህ ብር መድብልሃለሁ እያሉ ነው የመጣሁት። ይህ ነው ዋናው የልማቱ። እንግዲህ ቤተክርስቲያኑ የጀርባ አጥንት ስብከት ነውና ለስብከተ ወንጌሉ እጅግ የመረዳትና የማስፋፋት አላማቸው የሰፋ እንደሆነ እኔ መሰክራለሁኝ። ማንኛውንም አሁን እንደ ሙያ እንደ ፕሮፌሽን ስታየው እንደ ፕሮፌሽኑ ዲግሪ ያለውና ዲፕሎማ ያለው እኩል ተከፋይ አይደለም። እንደ ቤተክርስቲያን ስታይ ሁሉም የአንድ የቤተክርስቲያን እናት ልጅ ነው። በሳቸው እይታ ይሄም ነው የተደረገው። በቃ ለሁሉም ተመሳሳይ የሆነ ደሞዝ ነው የጨመሩት። ሁሉም የአንድ እግዚአብሔር ልጅ ነው፣ የአንድ ቤተክርስቲያን ልጅ እናታችን እመነ ቤተክርስቲያን ብለን ስለምንኖር ለሁሉም በአንድ አይነት አይን ያደረጉ አባት በመሆናቸው እንደው የዘመኑ ሁኔታ ያው እንደምታዩት የዘመኑ ኢንፍሌሽን ሬቱ በጣም የጨመረበት ኢኮኖሚው ከአቅማችን በላይ የሆነበት ጊዜ ስለሆነ ነው እንጂ እንደው ለፍቅራችን መግለጫ ከምስጋና ጋር አቅርበናል። ዝም ብለው መምህርነታቸውን ይዘው በየከተማው የሚሉት መምህራን አይደለም። እኔም ብለው ቁጭ ብለው የሚያስተምሩ መምህራን ቤተ ክርስቲያንን እንዲያስከፍቱ የተዘጋጀችውን ቤተ ክርስቲያን የሚያስከፍቱትን መምህራን ነው እኔም ብለው መጽሐፍ መምህር፣ ያቋቋም መምህር፣ እንደነዚህ ያሉ የቤተ ክርስቲያን ልጆች አሉ የሚያስተምሩ። ለምሳሌ እንደ ደብረ ሊባኖስ እንዳሉት እንደ በዓታ እንዳሉት እንደማለት ነው። እንዲህ አይነት ያሉ መምህራን ይህንን ቤተ ክርስቲያኗን በአንድም በሌላም መንገድ ፈተናዋ ብዙ ስለሆነ ቤተ ክርስቲያኗን የሚረከባት እጅግ አስጊ ላይ ስለሆነ ያለ ነው ማለት ነው። ምስጋናው አደራም አለው። የብርሃናተ ዓለም ጴጥሮስ ወጳውሎስ ደብር ካህናት በእነርሱ በደብራቸው የተደረገው መልካም ሥራ የቀድሞ አስተዳዳሪያቸው በተመደቡበት በሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያንም እንዲደገም ከምስጋና ጋር አደራ ይላሉ። ዋናው ትልቁ ነገር ትዕግስት ነው። ሁሉንም አክብረው ነው። በእኛም እኔም ሰበካው ጉባኤ የነበረበት ጊዜ ሁላችንም ለአንድ ቃል ተናጋሪ በመሆን እኩል ተደማምጠን የሰራንበት ጊዜ ነበር። በዚህ ሰላማዊ አባት ናቸው። እንግዲህ እዚህም ብዙ ልማት ይጠብቃቸዋል። ዋናው ትልቁ ነገር ትዕግስተኛም ስለሆኑ በሳልም ስለሆኑ የተሻለ ያው እድሜም በቅድም እንዳልኩትም በእድሜም ወጣትም ስለሆኑ ሮጠው ወጥተው ወርደው የተሻለ ነገር ሊሰሩ እንደሚችሉ ባለሙሉ ተስፋ ነኝ። መልአክ ፈቃድ እግዚአብሔር ሆኖ ወደዚህ ቦታ ላይ መጥቻለሁ። ይሄ ቤተ ክርስቲያን ግን ከእኔ በፊት የነበሩት በተለይ አንድ አባት እጅግ ላመሰግናቸው ወዳለሁ። ክቡር መልአከ ምሕረት ዘካርያስ ሐድስ የሚባሉ በእውነት ሁለንተናቸው ፍቅር የሆነ ይህንን የምናየውን ግዙፍ ሕንፃ ብቻ ሳይሆን ሰዎችን በፍቅር ያነጹ ወንድም ናቸው እኒህ አባት። ስለዚህ ሰዎችን ለዘጠኝ ዓመት አይደለም ቀርቶ ለሶስት ወር እንኳን መከራ በሚበዛበት ዘመን እሳቸው ለዘጠኝ ዓመት ይህንን ቤተ ክርስቲያን ሕንፃ ትልቁን ሕንፃ የሰሩ ትልቅ አባት መሰረት የጣሉበት ቦታ ነው። ከዛ በኋላ የነበሩትም አባት እንደዚሁ ይህንን ሁሉ በመልካምነት በፍቅር ያስረከቡኝ ቦታ ነው። እኔ ግን ወደዚህ ቦታ ላይ ከመጣው በዚሁ በነበረው ህዝቡንም በፍቅር ልማቱንም እንዲሁ ባለው በተሻለም
ማይበረ ካህናቱም አደራ የሰጠኝ ነው። ምእመኑም ይጠብቃል። የነበሩትም አስተዳዳሪዎች ይህን እንዳስቀጥል በበላይም ያሉት ብፁዕነታቸው በተለይ ከፍተኛ መመሪያም ጭምር የሰጡኝ ስለሆነ ከእግዚአብሔር ጋር በቅርብ ጊዜ ሰርተን እናስመርቃለን የሚል ግምት አለኝ። ሁል ጊዜ እንደ ሴሚሲ ሚካኤል ብፁዕነታቸው በተደጋጋሚ መጥተው የባረኩት ያዩት የሚሰሩትን አስተዳዳሪዎች ያበረታቱበት አጋጣሚ ነው ያለው። ዋና ስራ አስጋጁም እንደዚሁ እኔም የአባቶችን የታዘዝኩትን ቤተ ክርስቲያን አደራ የጣለችብኝን ለመስራትና ለማሰራት ጥረት አድርጋለሁ። ከእግዚአብሔር ጋር ነው። በብርሃናት ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ማኅበረ ካህናት ለቀድሞ አስተዳዳሪያቸው ለመልአከ ብስራት መልአክ አበባው የምስጋና መርሃ ግብር ባዘጋጁበት ሁነት ተገኝተን ያሰናዳነው መርሃ ግብር ይህንን ይመስላል። ከመነቃቀፍ መደጋገፍ፣ ከመተማማት በግልጽ መወያየት፣ ያገለገሉትን ማመስገን፣ የደከሙትንም በምክር ማበርታት ባህላችን እናድርግ። ሰላም።